በቅድሚያ ምህረት ይቅርታ ክስ ማንሳት የሚባሉት ሶስቱ የተለያዩ ጽንሰ ሀሳቦች ናቸው። የተለያየ አካሄድ ያላቸውም ናቸው። ምህረት የሚደረገው በህግ አውጪው ወይም በህዝብ ተወካዮች ምክር ቤት ነው። ያ ራሱን የቻለ አካሄድ አለው። የምህረት አዋጅ ታውጆ ነው ያ የሚደረገው። ይቅርታ ደግሞ የይቅርታ ቦርድ አለ። በይቅርታ ቦርድ ምክረ ሀሳብ መሰረት የሀገሪቱ ርዕሰ ብሔር ወይም ፕሬዚደንት የሚሰጡት ነው። ስለዚህ በትላንትና ዕለት የተደረገው ምህረትም አይደለም ይቅርታም አይደለም፣ የክስ ማንሳት ወይም የክስ ማቋረጥ ነው። ያ ደግሞ ክሱን ባቀረበው አካል በአስፈጻሚው በመንግስት አካል ውሳኔ የሚደረግ ነው። ስለዚህ ማንኛውም በክስና በፍርድ ቤት ክርክር ሂደት ላይ ባለ መዝገብ ላይ በሚሰጥ የመንግስት ወይም የስራ አስፈጻሚ ውሳኔ ክስ ማንሳት ወይም ማቋረጥ ይቻላል። ትላንትና የተደረገው ያ ነው። እንግዲህ ያ የተደረገበት ምክንያትና ፋይዳውን አስመልክቶ ክስ የተቋረጠላቸውን ወይም ክሳቸው የተነሳውን ሰዎች በሁለት ማየት ይቻላል፣ በሁለት ከፍሎ ማየት ይቻላል። በሁለት መዝገቦች ላይ በመዝገቡ ላይ ያሉ ሁሉም ተከሳሾች ላይ የነበረውን ክስ ነው የተነሳው። ስለዚህ መዝገቦቹ እንዲቋረጡ ተደርጓል። እነዚህ ሁለቱ መዝገቦች ላይ የነበሩት ተከሳሾች በዋነኝነት የተለያዩ የፖለቲካ ፓርቲዎች አመራር የሆኑ ወይም ከሞላ ጎደል ትልቅ ቁጥር ያለው የፖለቲካ ተከታይ አላቸው ተብሎ የሚገመቱ ግለሰቦች ናቸው። የእነሱ ክስ እንዲነሳ የተደረገው እንግዲህ በቅርቡ እንደሚታወቀው ሀገራዊ ምክክር እንዲኖር ያስፈልጋል በሚል የሀገራዊ ምክክር ኮሚሽን ተቋቁሟል። በቅርቡ የሀገራዊ ምክክር ሂደት በሰፊው ይጀመራል ተብሎ ይታሰባል። የዚህን የሀገራዊ ምክክር ሂደት አሳታፊነትና አካታችነት ለመጨመር የመድረኩንም ቅቡልናና ውጤታማነት ከፍ ለማድረግ ሲባል የተወሰነ ውሳኔ ነው። ከዚህ በፊት በተደጋጋሚ ለመግለጽ እንደሞከርነው የሀገራዊ ምክክር ሂደት በአንድ ሀገር ታሪክ ውስጥ ከስንት ጊዜ አንዴ የሚያጋጥም ከብዙ ትውልዶች ብዙ ትውልዶችን አልፎ ከስንት አንዴ የሚከሰት እና የሚከናወን ሂደት ነው። እስካሁን በሀገራችን ሰፊ የሆነ ሁሉንም የሚያካትት ሀገራዊ ምክክር መድረክ አካሂደን አናቅም። ስለዚህ ቀጥለን የምናደርገው መድረክ በደንብ አካታች፣ አሳታፊ፣ ሁሉም የማህበረሰብ ክፍል ተሳትፎበታለሁ፣ ተወክዬበታለሁ የሚል እንዲሆን ይፈለጋል። ይህንን ለማረጋገጥ መንግስት የሄደበት ርቀት ነው እነዚህን ክሶች በማንሳት ማለት ነው። በሌላ በኩል ደግሞ በነ ዶክተር ደብረጽዮን መዝገብ ላይ ካሉ ተከሳሾች ከዛ ውስጥ ጥቂቱ የስድስት የሚሆኑት ግለሰቦች ክስ ተነስቷል። የእነሱ ደግሞ በዋነኝነት እንዲነሳ የተደረገው ከፍተኛ የሆነ የጤና እክል ችግር ያለባቸው በእድሜያቸውም ገፋ ያሉ ሰዎችን በመለየት ይበልጥ ከሰብአዊነት አንጻር የእነሱ ክስ ለጊዜው እንዲቋረጥ ተደርጎ፣ ስለዚህ መነሻው ሀሳቡ እነዚህ ናቸው። እንግዲህ በዛ መዝገብ ላይ በጣም ከፍ ያለ ቁጥር ያላቸው በጣም በብዙ ቁጥር ያላቸው ወታደራዊ አመራር የሰጡ እንዲሁም ፖለቲካዊ አመራር የሰጡ የተለያዩ ግለሰቦች በዚህ ሂደት ተሳትፏል የተባሉ ተቋማት ተከሰዋል። አንድ መዝገብ ብቻ ሳይሆን ከአንድ በላይ የሆኑ የተለያዩ መዝገቦች አሉ። እነዚህን ከዚህ ጉዳይ ጋር በተያያዘ ያለ ከዛ ውስጥ የድርጅቱ ስራ አስፈጻሚ ኮሚቴ አባል ያልሆኑ
እንዲሁም እድሜያቸው በጣም የገፋ ወይም ከፍተኛ የጤና እክል ያለባቸው ሰዎች የነሱን ብቻ ነው እንዲቋረጥ የተደረገው። ስለዚህ ቀሪው መዝገብ እንዳለ ነው። ቀሪው መዝገብ ወይም መዝገቡ ሙሉ በሙሉ የተቋረጠ ወይም የተነሳ አይደለም። ስለዚህ ይሄንን ግልጽ ማድረግ ያስፈልጋል። አገራዊ ፋይዳው በዋነኝነት የሰባዊነትን እና ርህራሄን የሚያሳይ ነው እንጂ ከዛ በተለየ ሁኔታ መታየት ያለበት አይደለም። በጣም ብንገነዘበው ወይም ብንረዳው ጥሩ ነው ብዬ የማስበው ነገር አሁን ያለንበት ሁኔታ መደበኛ የሆነ ሁኔታ መደበኛ አውድ ውስጥ አይደለንም ያለ ነው። ከፍተኛ ውድመት ያስከተለ ብዙ ዋጋ ያስከፈለ ትልቅ ግጭት አጋጥሞናል። ከዛም ግጭት በፊት በሽግግር ሂደት ላይ ነው ያለ ነው እና በግጭት ወይም በድህረ ግጭት አውድ ከዛም ባለፈ በሽግግር አውድ ውስጥ ነው ያለ ነው። እንግዲህ ሀገሮች እንዲህ ባለ በግጭትና ድህረ ግጭት በሽግግር አውድ ውስጥ በሚሆኑበት ጊዜ መደበኛ የፍትህ ስርዓት በበቂ ሁኔታ ችግሩን ከስር መሰረቱ ነቅሶ መፍትሄ መስጠት አይችልም ተብሎ በሚታመንበት ጊዜ የሽግግርና የተሐድሶ ፍትህን ወይም የትራንዚሽናልና ሪስቶሬቲቭ ጀስቲስ የሚባለውን አካሄድ ተመራጭ የሚሆንበት ጊዜ አለ። ስለዚህ በእኛም ሀገር አሁን ባለው ነባራዊ አውድ አንድ ታሳቢ የተደረገው ነገር ይሄ ነው። ሁለተኛው ደግሞ ሁላችንም እንደምናውቀው በሀገራችን እጅግ እጅግ መሰረታዊ የሆኑ በጣም ሀገራዊ መግባባት በሚያስፈልግባቸው ጉልህ ጉዳዮች ላይ እስከ ዛሬ ድረስ ከትውልድ ትውልድ እየተሸጋገረ በመጣ መልኩ መግባባት መስማማት የለንም። ይህ አለመግባባት በፖለቲካ ልሂቃን መካከል ይታያል። ከፖለቲካ ልሂቃን አልፎ ደግሞ በማህበረሰቡም ውስጥ በሰፊው ይንጸባረቃል። ይህንን ችግር መቅረፍ ካልቻለን፣ ብሔራዊ መግባባት ማምጣት ካልቻለን እስከዛሬ ስናልፍበት የቆየነው የግጭት እና የቀውስ ውደት እየቀጠለ ለሚቀጥለው ትውልድም የሚሻገር ይሆናል። ይህንን ምዕራፍ መዝጋት አለብን ካልን ሬትሪቢዩቲቭ የሆነ ፍትህ ወይም ቅጣትና በቀል ላይ ያተኮረ ፍትህን አካሄድ ብቻ እየተከተልን ልንደርስበት ምንችለው ነገር ላይሆን ይችላል። ለምክክርና ለውይይት ቦታ ሰጥተን በወሳኝ ሀገራዊ ጉዳዮች ላይ የተሻለ መግባባት እንዲመጣ ሁሉንም የማህበረሰብ ክፍል ሁሉንም ወገን የሚያካትት ምክክር ማድረግ በጣም በጣም አስፈላጊና ለሀገር ህልውና ለሀገር ቀጣይነት መሰረታዊ የሆነ ነገር እንደሆነ መገንዘብ ያስፈልገናል። እንደዛ ባለ መልኩ ሀገራዊ መግባባት ፈጥረን ባለፉት 3 ዓመታት ብቻ ሳይሆን ከዛም ቀደም ያጋጠሙ የነበሩ በደሎች፣ የመብት ጥሰቶች እና ጉልህ የሆኑ እንደዚህ ያሉ ጉዳዮችን በተሐድሶ በሽግግር ፍትህ ማዕቀፍ ወይም በትራንዚሽናል እና ሪስቶሬቲቭ ጀስቲስ አፕሮች መፍትሄ ለመስጠት ጥረት ምናደርግ ይሆናል።